ሰላም ጤና ይስጥልን የተከብራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን የእለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል ዜናዎቹን ትሩንጎ ይፍሮ አዘጋጅታችኋለች በድምፅ እኔ አህመድ አስደምጣችኋለሁ መልካም ቆይታ እብናት ልጆቿን ወደ ግንባር ሸኝታለች የደቡብ ጎንደር ዞን እብናት ወረዳ ነዋሪዎች የአማራ ክልል መስተዳድር ምክር ቤት ያስተላለፈውን የክተጥሪ ተቀብለው አሸባሪውንና ወራሪውን የትግራይ ኃይል ለመፋለም ወደ ጦር ግንባር እየዘመቱ ነው ወደ ግንባር ሸኝት የተደረገላቸው ዘማቾች እጅግ ከፍተኛ የማሸነፍ ወኔ ስነ ልቦና ጀግንነትና ቁጭት ይነበብባቸዋል ዘማቾቹ በቁጭት እንደገለጹት አሸባሪውና ወራሪው የትግራይ ኃይል በአማራ ላይ እያደረሰ ያለው ግፍና መከራ ሊያበቃ ይገባል ከእንግዲህ በኋላ አሸባሪውና ወራሪውን የትግራይ ኃይል የሚሸከም ትከሻ የለንም አርሶ ማምረትና ወልዶ ማሳደግ የሚቻለው የአሸባሪውና ወራሪው የትግራይ ኃይል ግባተ መሬት ሲፈጸም ብቻ ነው አማራ ሚዲያ ኮርፖሬሽን ካነጋገራቸው የእብናት ወረዳ ዘማቾች መካከል አቶ አምባው ጌትነት ና ወራሪው የትግራይ ሀይል ወላድን እየገደለ እየደፈረ ና የአርሶ አደሩን ሀብት እየዘረፈ መኖር የለበትም ብለዋል ይህንን ወራሪና ሽብርተኛ ኃይል በአጭር ጊዜ ድባቅ በመምታት ኢትዮጵያንና ህዝቦቿን ነጻ ለማውጣት ምለውና ተገዝተው መነሳታቸውን ተዋል ሌላኛው ዘማች ጸዳር ካሳ እንደገለጹት ነጻነቷን ጠብቃ ለዘመናት የኖረችውን ኢትዮጵያ በጡት ነካሹና አሸባሪው የትግራይ ወራሪ ኃይል ተወራለች ህዝቡ ከጫፍ እስከ ጫፍ በአንድነት ከተነሳ ግን አሸባሪ ሀይሉን በአጭር ቀን መደምሰስ ይችላል ለዚህም በነቂስ መነሳታቸውን ተናግረዋል የእብናት ወረዳ ዋና አስተዳዳሪ ሙሉጌታ ኢማም ነጻነቷ ለዓላዊነቷና ክብሯ የተጠበቀ ሀገር ከአያቶቻችን እንደተረከብ ነው ሁሉ ለሚቀጥለው ትውልድም ከነጻነቷ ለዓላዊነቷና ክብሯ ነው ልናስረክብ የሚገባው ብለዋል ዋና አስተዳዳሪው ህዝቡ ከጠላት ጋር ፊት ለፊት ተፋልሞ ነጻ እንዳይወጣ የሀሰት ወሬ በሚያናፍሱ የውስጥ ባንዳዎች ላይ የማያዳግም እርምጃ ይወሰዳል እንዲህ አይነት ተግባር ላይ የሚሳተፉ አካላትም ከድርጊታቸው ሊታቀቡ ይገባል ብለዋል ሲል ዘጋቢያችን አዳሙ ሽባባው ያደረሰ መረጃ ያመላክታል አየር ኃይሉ አሸባሪውን የትግራይ ወራሪ ኃይል ድባቅ እየመታ ነው የኢፌድሪ አየር ኃይል ከመቼውም ጊዜ በላይ አሸባሪውን የትግራይ ወራሪ ኃይል ድባቅ ለመምታትና ግባተ መሬቱን ለመፈጸም የሚያስችል ስራ በብቃት እያከናወነ መሆኑን አስታወቀ የኢትዮጵያ አየር ኃይል ምክትል አዛጅ ና የሎጂስቲክ አዛጅ ብርጋዴር ጀኔራል ነገራሌ ሊሳ እንደገለጹት አየር ኃይሉ ከመቼውም ጊዜ በላይ አሸባሪውን የትግራይ ወራሪ ኃይል ድባቅ ለመምታትና ግባተ መሬቱን ለመፈጸም የሚያስችል ስራ እየሰራ ነው ተቋሙን በቴክኖሎጂም ሆነ በሰሃይል አደረጃጀት አቅሙን ለማሳደግ ከሚደረገው ሁለንትናዊ ጥረት ጎን ለጎን በሀገር ላይ የተቃጣውን ወረራ ለማክሸፍ ማክሩ ተግባርና ታላቅ ጀብዱ እየፈጸመ መሆኑን ተዋል አየር ኃይሉ አሸባሪውን የትግራይ ወራሪ ኃይል ሞት እንዲፋጠን የተሰጠውን ተልኮ በአግባቡ እየተወጣ መሆኑን ገልጸዋል የአሸባሪ ኃይሉን እንቅስቃሴ እየተከታተለ ድባቅ እየመታው እንደሚገኝም መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል የህዝብ ተወካዮች ምክር ቤት ለስድስት ወራት ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ምርምሮ አጸደቀ ምክር ቤቱ ዛሬ ባካሄደው አንደኛ ዓመት አንደኛ መደበኛ ስብሰባው ከሚኒስትሮች ምክር ቤት የቀረበለትን አስቸኳይ ጊዜ አዋጅ ምርምሮ አጽድቋል የሚኒስትሮች ምክር ቤት ጥቅምት 23 2014 ዓ ም ባካሄደው አንደኛ አስቸኳይ ስብሰባው በሀገር ህልውና ለዋላዊነት ላይ የተደቀነውን አደጋ ለመከላከል ያወጣውን አስቸኳይ ጊዜ አዋጅ ቁጥር 5 ህዝባር 14 ለማጽደቅ የቀረበለትን ረቂቅ አዋጅ መርምሮ አጽድቋል ምክር ቤቱ በተጨማሪም የአስቸኳይ ጊዜ አዋጅ አፈጻጸም ምርማሪ ቦርድ አባላት ለመሰየም የቀረበውን የውሳኔ ሀሳብ መርምሮ ለማጽደቅ እየተወያየ ነው አሁን ያለን ብቸኛ አማራጭ አረመኔው ቡድን ልማትፋት ሳሊያም እንደ መጥፋት መሆኑን ጠንቅቀ ልንረዳ ይገባል ሲሉ አቶ ናአምን አስታወቁ የአሸባሪውን ህወት ሴራን በአለም ላይ በማጋለጥና የኢትዮጵያን ጥቅም በማስከበር በሚያደርጉት ትግል የሚታወቁት አቶ ናአምን ዘለቀ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት አጥፊው ቡድን ከምስረታው ጀምሮ በኢትዮጵያ ፍርስራሽ ላይ የትግራይ ሪፐብሊክን ለማምስረት ያቀደውን ሴራ ተፈጻሚ ለማድረግ ሲል ብቻ ንጹዋንን በግፍ እያረድ ና እየጨፈጨፈ ይገኛል የአልበቃ ብሎት የአማራና የአፋርን መሬት በመውረር የሀገሪቱን ህልውና አደጋ ላይ ጥሏል በመሆኑም ይህንን ሀገር አፍራሽ ቡድን የሀገርን ህልውና ለመታደግ ሁሉም ዜጋ እንደ አንድ ሆኖ በመደራጀት መታገል ይገባዋል ብለዋል እንደሚታወቀው ወያኔ ሀገር የማፍረስ ዓላማውን ለማስፈጸም ሲል ለ27 ዓመታት በመላው ኢትዮጵያ ፖለቲካውንም ሆነ ኢኮኖሚውን በበላይነት ተቆጣጥሮት ህዝብና ሀገርን ሲመዘብርን የቆየው በማለት የተናገሩት አቶና አመን ለአመታት የዘረፈውና የገደሉ አልበቃ ብሎት በህዝብ አመፅ ከስልጣኑ ከወረደ በኋላ ሀገሪቱን ወደ ለየለት ትርምስ ውስጥ ለመክተት በርካታ ኢሰብአዊ ተግባራት መፈጸሙን ተናግረዋል ተቋማቱ ለዘማቾች ስንቅ እያዘጋጁ መሆኑን የደቡብ ጎንደር ዞን አስታውቋል በደቡብ ጎንደር ዞን ስር የሚገኙ የመንግስት ተቋማት የክተት ተቀብለው ወደ ግንባር ለዘመተው ህዝባዊ ሰራዊት የስንቅ ዝግጅት እያከናወኑ ነው አሸባሪው የትግራይ ወራሪ ኃይል ወረራ በፈጸመባቸው የአማራ ክልል አካባቢዎች በንጹሐን ላይ ከፍተኛ ሰቆቃ እያደረሰ እንደሆነ ይታወቃል የአማራ ህዝባዊ ሰራዊትም ወረራውን ለመቀልበስ ወደ ግንባር ዘምቷል ዘመቻው በአጭር ጊዜ በስኬት እንዲጠናቀቅ የክልሉ መንግስት የክተት ጥሪ ማስተላለፉን ተከትሎ የመንግስት ሰራተኞች ጭምር ናቸው የዘመቱት የዞኑ መስሪያ ቤቶችም ለዘማቾች ደረቅ እያዘጋጁ ነው የየተቋማቱ የመንግስት ሰራተኞችም በዝግጅቱ እየተረባረቡ እንደሆነ አሚኮ ተመልክቷል ህልውና ዘመቻው በድል እስኪጠናቀቅ ድጋፉ ተጠናክሮ እንደሚቀጥልም አሚኮ ያነጋገራቸው የመንግስት ሰራተኞች አስታውቋል በተቋም ደረጃ ከሚቀርበው በተጨማሪ በየሰፈራቸው እንደሚያዘጋጁም ጠቅሷል ወደ ግንባር የማይሄዱ ሰራተኞች ዘላቂነት ባለው መልኩ በቂ ስንቅ እያዘጋጁ ግንባር ድረስ እንደሚያቀርቡም ነው የነገሩን በዞኑ ከደረሰው ችግር ትምህርት በመውሰድ ህዝቡ ለህልውና ዘመቻው የሚያደርገው ለንትናዊ ድጋፍ ተጠናክሮ ቀጥሏል የዞኑ ገንዘብና ኢኮኖሚ መምሪያ ኃላፊ ና የሎጂስቲክ ኮሚቴ አስተባባሪ አስማረ ጀንበር እንዳሉት ግንባር ለሚሰለፈው ኃይል በቂ ስንቅ ለማቅረብ እየተሰራ ነው የመንግስት ሰራተኞች ከኪሳቸው ጭምር በማውጣት የስንቅ አቅርቦቱ ቀጣይነት እንዲኖረው እየሰሩ እንደሆነ ማመላክተዋል በሁሉም የዞን ወረዳዎችና ከተማ አስተዳደሮች መሰል ተግባራት እየተከናወኑ መሆኑንም ጠቅሰዋል። ከደረቅ ሬሽን ባለፈ ትኩስ እንጀራ ቀጣይነት ባለው መልኩ እየቀረበ እንደሆነም ነው የነገሩን ይህም ግንባር ላይ የተሰለፈ ኃይል ተጨማሪ ጉልበት እንዲያገኝ ዘመቻው በአጭር ጊዜ እንዲቋጭና የስንቅ ጥረት እንዳያጋጥም ጉልህ ሚና ይኖረዋል ነው ያሉት ግንባር ለተሰለፈው የወገን ጦር የህዝቡ ደጀነት እንዳይለይ ህዝቡ ያለ ምንም ድጋፉን አጠናክሮ እንዲቀጥልም አቶ ጀንበር ጥሪ አቅርበዋል ሲል ባልደረባችን ደጀን ከደብረት ታቦር ያደረሰ መረጃ ያመላክታል በዳንግላ ከተማ አስተዳደር በህልውና ዘመቻ ግንባር ላይ ለሚገኙና ወደ ግንባር ለሚያቀኑ ዘማቾች የስንቅ ዝግጅት እየተደረገ ነው በመንግስት ሰራተኞችና በአምስቱ የከተማ ቀበሌ ነዋሪዎች በጋራ ትብብር የአስር ኩንታል ዳቦ አስር ኩንታል የገብስ ቆሎ ዝግጅት እየተደረገ እንደሚገኝ የስንቅ ዝግጅት ዘመቻ አስተባባሪ አቶ ጌትነት ደጉ ገልጸዋል። ለዚህ ዝግጅትም አንድ መቶ ሺ ብር ወጪ መደረጉን ተናግሯል መረጃው የዳንግላ ኮሚኒኬሽን ነው ህዝባዊ ሰራዊቷን ወደ ግንባር የሸኘችው ጎንደር ወደ ስንቅ ዝግጅት ገብታለች የጎንደር ፋሲል ክፍለ ከተማ ነዋሪዎች ና የመንግስት ሰራተኞች የኋላ ደጀነት ሚናቸውን ለመወጣት ለመከላከያ ሰራዊት ለልዩ ኃይል ለፋኖ ለሚሊሻ የደረቅ ሬሽንና በሶ እያዘጋጁ ይገኛል መረጃው የጎንደር ከተማ ኮሚኒኬሽን ነው አለም አቀፍ ረዲዮ ድርጅቶች በችግር ውስጥ የወደቁ ዜጎችን በእኩልነትና በገለልተኝነት ድጋፍ እንዲያደርጉ ጥሪ ቀረበ የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም አሸባሪው የትግራይ ወራሪ ኃይል በወረራቸው አካባቢዎች ችግር ውስጥ የወደቁ ዜጎችን አለም አቀፍ ረዲዮ ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል አሸባሪው ቡድን በወረራቸው አካባቢዎች ከአምስት ሚሊየን በላይ ህዝብ ችግር ውስጥ ይገኛል የሽብር ቡኑ በወረራቸው አካባቢዎች ከአንድ መቶ አስር በላይ እናቶች ህጻናትና ተመላላሽ ተካሚዎች በምግብ በውሃና በመድኃኒት እጦት ምክንያት ሲወታቸው ማለፉ ነው ኮሚሽነሩ ያነሱት ኮሚሽነር ዘላለም እንዳሉት የክልሉ መንግስት ከዚህ በፊት ከዩኒሴፍና ና ሌሎች አለም አቀፍ ረድ ድርጅቶች ዳይሬክተሮች ጋር ውይይት ተደርጓል ከዚህ ባለፈም ችግር ባለበት አካባቢ በአካል ተገኝተው የችግሩን ስፋትና ጥልቀት መመልከታቸውን ገልጿል ይሁን እንጂ ረድ ድርጅቶች ለተደረገው የድጋፍ ጥሪ ምላሽ አለመስጠታቸውን ነው የገለጹት አለም አቀፍ ረድ ድርጅቶች ሲቋቋሙ ሰብአዊነትን መሰረት አድርገው እንጂ ዘርን ቀለምን ሃይማኖትንና የፖ ካል ልዩነት መሰረት ባደረገ መልኩ አለመሆኑን ኮሚሽነር ዘላለም አንስተዋል በመሆኑም ረዳ ድርጅቶች አለም አቀፍ ህጋት በሚፈቅድላቸው ና የተቋቋሙበትን መርህ መሰረት በማድረግ በጥላት ቁጥጥር ስር የሚገኘውን ከአምስት ሚሊየን በላይ ህዝብ እየደረሰበት ካለው ስቃይ እንዲታደጉ ጥሪ አቅርበዋል በሀገር ውስጥም ሆነ በውጭ የሚገኙ ኢትዮጵያውያንም ግፊት እንዲያደርጉ ኮሚሽነሩ ጠይቀዋል ሲል ባልደረባችን ዳግማዊ ተሰራ ዘግቧል የዕለቱ ዋና ዋና ዜናዎች የስካሁኖቹ ነበሩ መልካም ቆይታ